አልሙላምለው ጎዳቤኖረኝ አለማመስገን ከቶ አይሆንልኝ እንደልማዴ መዘመር ስጀምር ማስጨነቀኝ ላይ ዛሬ ይገለጣል ክብር ጉዳይ አለኝ የማዋይህ
Yam sikir bunyi.
በዚህ ቃል ኪዳን ውስጥ ቅዱስ መንፈስ ቢያን በሕይወታቸው ውስጥ መንፈሳዊ የሆነ ነገር እንዲሰራ ኢየሱስ ክርስቶስ ስም ክብር በዘላለም እስከ ዘላለም ለአንተ ይሁን። በክርስቶስ ኢየሱስ ክርስቶስ አሜን። ተቀመጡ። እግዚአብሔር ይባርካችሁ። አሁን ሙሽሪትና ሙሽራ ወደዚህ እንዲመጡ ጠይቃለሁ። በትግስት ምስክር እንድንሆን ለቃል ኪዳኑ እንደ እግዚአብሔርን አክብረን እንድናደርግ ጠይቃለሁ። መጀመሪያ ሙሽራውን ነው የምጠይቀው። አንተ ፋኑኤል ዮሴፍ